አሜሪካ በኢትዮጵያ ሰላም ና ጸጥታ እንዲሁም በፕሪቶሪያ ስምምነት አፈጻጸም ዙሪያ ለመምከር ከፍተኛ ዲፕሎማቷን ዳግም ወደ አዲስ አበባ ላከች የተባበሩት መንግስታት በሱዳን ጦር ጄኔራሎች መካከል የሚካሄደው ውጊያ የዓለም ትልቁን ረሃብ ሊያስከትል ይችላል ሲል አስጠነቀቀ በመሐል አዲስ አበባ ከፍተኛ ውጪ የሚጠይቁ ግንባታዎች እየተካሄዱ ለጡረተኞች የሚከፈል ገንዘብ አይኖርም የሚለው አሳማኝ እንዳልሆነ ተመላከተ የኬንያ ተቃዋሚ ፖለቲከኛ ስቴት ሀውስ በሃይቲ ፖሊስ ለማሰማራት የተስማማችውን ስምምነት ተከትሎ በፍርድ ቤት እንደሚከራከሩ ገለጹ ጤኔስ የአሻም ተከታታዮች ለዛሬ ካቲት 28 ቀን 2016 ዓ ምት የያዝ ናቸው ያሻም ሰባት ዜናዎች የሚያልፉ በሰዓት ላይ ደርሰናል እኔ ኃይል ገብርኤል ታደሰ የዕለቱ ተረኛ ሳላፊ ነኝ አብራችሁን ቆዩ አሜሪካ በኢትዮጵያ ሰላም እና ጸጥታ ጉዳይ እንዲሁም በፕሪቶሪያ ስምምነት አፈጻጸም ዙሪያ ለመምከር ከፍተኛ ዲፕሎማቷን ዳግም ወደ አዲስ አበባ ላከች የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከኢትዮጵያ ባለስልጣናት ጋር በአማራና ኦሮሚያ ክልሎች የተፈጠረውን ግጭት ለማስቆም በሚደረገው ጥረት ላይ ውይይት ለማድረግ ዛሬ አዲስ አበባ እንደሚገቡ የውጭ ጉዳይ መስሪያ ቤቱ በወጣው መግለጫ ይፋ አድርጓል የአፍሪካ ቀንድ ልዩ መልእክተኛ ማይ ካመር እንደ ኤሮያን አጣጠር ከመጋቢት 7-ስ 2224 ወደ አዲስ አበባ ለንደን ሮም ጉዞ ያደርጋሉ ከዛሬ መጋቢት 7 እስከ 13 በአፍሪካ ህብረት አስተናጋጅነት በኢትዮጵያ መንግስትና በህዝባዊ ወያኔ ሀረነት ትግራይ ህወሓት መካከል የተደረሰውን የፕሪቶሪያ የዘላቂ ግጭት ማቆም ስምምነት አፈጻጸም ግምገማ ላይ ይሳተፋሉ ተብሏል መግለጫው ዘላቂ ሰላምን ለማምጣት አስፈላጊ የሆኑ ተጨማሪ እርምጃዎችን መውሰድ አስፈላጊ ነው ብሏል ከእነዚህም እርምጃዎች መካከል የተፋጠነ ትጥቅ የማስፈታት የመበተንና የማዋሃድ ታማኒ በሆነ የሽግግር ፍት ሂደት ላይ ቀጣይነት ያለው እርምጃ መውሰድ እና የተፈናቀሉ ዜጎች ወደ ነበሩበት እንዲመለሱ ለማድረግ የተፋጠነ እንቅስቃሴ እያደረገ እንደሚገኝ ቢሮው ገልጿል ልዩ መልእክተኛው ሀመር ከኢትዮጵያ መንግስት ባለስልጣናት ጋር በአማራና ኦሮሚያ ክልሎች የተፈጠረውን ግጭት ለማስቆም በሚደረገው ጥረት ላይ ውይይት ለማድረግ ና ሰፊ ክልላዊ ጉዳዮችን እንደሚገመግሙ ተገልጿል በመሃል አዲስ አበባ ከፍተኛ ወጪ የሚጠይቁ ግንባታዎች እየተካሄዱ ለጥረተኞች የሚከፈል ገንዘብ አይኖርም የሚለው አሳማኝ እንዳልሆነ ተመላከተ ይህንን ያሉት የመቀሌ ከተማ ጥረተኞች ማህበር የህዝብ ግንኙነት ኃላፊ ክፍለ ማርያም ይርጋው ናቸው ኃላፊው ካሻም ጋር ባደረጉት ቆይታ ጥረተኞቹ በህክምና ጦት ለሞት እና ለጤና ክል መጋለጣቸውን አመልክተዋል ህሊና ተክሌ በትግራይ ክልል የሚገኙ ጡረተኞች ላለፉት 18 ስምንት ወራት የጡረታ አበል አልተከፈለንም ሲሉ ቅሬታቸውን አደባባይ በመውጣት ጭምር አሰምተዋል በክልሉ በአጠቃላይ ከሰባ ሺህ በላይ በተለያዩ ዘርፎች ኢትዮጵያን ሲያገለግሉ የነበሩ ዜጎች ጡረታ ሳይከፈላቸው መቅረቱን የመቀሌ ጡረተኞች ማህበር የህዝብ ግንኙነት ኃላፊ ክፍለ ማርያም ሚርጋው ለአሻም ነግረዋታል በትግራይ ውስጥ በመቀሌ አስራ አምስት ሺህ አካባቢ ስለዚህ በትግራይ ደረጃ ከሰባሺ በላይ ነው ያለው በላይ እነዚህ ጥረተኞች በከፍተኛ ስቃይና ችግር ውስጥ መሆናቸውን የሚያብራሩት ኃላፊው በክልሉ ካለው ነባራዊ ሁኔታ ጋር ተዳምሮ በጤና ክል ህክምና ማግኘት ሳይችሉ የሞቱ ጥረተኞች እንዲሁም አሁን ላይ የአልጋ ቁራኛ ሆነው በየቤቱ ያሉት ቁጥራቸውን መግለጽ ባይቻልም በርካታ መሆናቸውን ግን ለአሻም አረጋግጠውላታል አብዛኞቹ በሽታ በረሃብ በስደት ከተለያዩ ከማለት ከምዕራብ አካባቢ የመጡ ከደ ከብዙ አካባቢ የተፈናቀሉ ሰዎች የጥረተኞች በከፍተኛ ስቃይ ነው ያሉት ከዚህ በፊትም በሽተኞች የነበሩ ህክምና አጥተው አተው በጤና ችግር ምክንያት በርከት ያሉ ቁጥሩ በአሁኑ ሰዓት ዳታ ለመግለጽ ባልችልም ቁጥሩ የማይናቅ አይደለም የሞቱትንም በዚህ ሳቢያ ማለት ነው አሁንም የአልጋ ቁራኛ ሆነው በችግር ላይ ያሉ ብዙዎች ናቸው አክለውም የቤት ኪራይ መክፈል አቅቷቸው በእዳይት የተያዙ ጥረተኞች አሉ ያሉ ሲሆን ሀገሩን ያገለገለ ና አሁን ላለችበት መሰረት ላኖረ ዜጋ የሚገባውን ክብር የነፈገ ድርጊት ነው ሲሉ ተደምጠዋል በተጨማሪም በቤት ክራይ የተጎሳቀሉ በቤት ክራይ በእዳ የተያዙ የተሰቃይ ና የተንገላቱ ያሉ ብዙዎች ናቸው ስለዚህ የደረሰውን በደል በእድሜ ማለት ነው በሰዎች ላይ ደርሶ የማያቅች ደርሶ የማያቅ ቸነፈር በጣም የሚያሳዝን ነው ያለው ይህ ህዝብ በእርግጥ ባለውለታ ነው ብዙ ሰርተዋል ብዙ ምሁር ያለበት ነው ብዙ ባለሙያ ያለበት ነው ብዙ ጅግና ያለበት ነው በተለያየ መንገድ ስለዚህ እነዚህ ሰዎች ይህንን ፍዳ ማግኘታቸው በጣም የሚያሳዝነው በመንግስት ደረጃ የትግራይ ክልል ጊዜያዊ አስተዳደር ችግራቸው እንዲፈታላቸው እንዲሁም ከሚመለከተው አካል ጋር እንዲነጋገር በተደጋጋሚ ጠይቀናል የሚሉት ታላፊው አስተዳደሩ ግን በሚያገኛቸው መድረኮች ሁሉ ስለ መንግስት ሰራተኛው እንጂ ስለ ጥረተኞች ላ ብሏል ሲል ወቅሷል ሲገናኙም ከሌላ እንትኖች ሲገናኙም በቀደምም ያው በሰላማዊ ሰልፍ በይፋ መግለጫ ሰተናል የክልሉ መንግስት የመንግስት ሰራተኛው እንደዚህ ሆነ እንጂ ጥረተኞች እንደዚህ ሆኑ እያሉ በተገኘ መድረክ አልተጠቀማቸውምና ይህንን በዋናነት እንድትይዙት ግዴታቸው ነው ብለናል በፌዴራሉ መንግስት በኩል ለትግራይ ጥረተኞች የሚከፍለው ገንዘብ አቶ አይደለም የሚሉት ኃላፊው በመሀል ከተማ እየተሰራ ያለውን ግንባታ ተመልክቻለሁም ይላሉ የገንዘብ እጦት ለዚህ ለትግራይ ህዝብ ለሚ ጠራሁት ቁጥር እንኳን ለሶ አቅም ያለው አቅማለሁ ያምናለሁ እኔ ምክንያቱም በተለያዩ ሁኔታዎች እዚህ አዲስ አበባ እየተሰራ ያለው የተለያዩ ሁኔታዎች እያየው ነው እየተመለከትኩ ነው ስለዚህ የፌዴራል መንግስት በኢትዮጵያዊነት ላይ ምን እንደሰራ ምን ባለ እንደሆነ መንግስት ጠንቆቀ ያውቃል ስለዚህ በተፈጠረው አጋጣሚ የተፈጠረው ችግሮች ለመላው ጥሮተኛ ይህንን በሱ ላይ ይህንን መፈጸም እኔ አግባብነት ያለው አይመስለኝም ስለዚህ አሁንም ፍትህ ለጥሮተኞች የጥሮተኞች ችግር የመንግስት ችግር ነው የመንግስት ችግር ደግሞ መፍትሄ የሚሰጠው መንግስት ነው መንግስት ፍትህ ሚኒስትር ምን አይደለም ሁሉም የሚመለከታቸው እስቲ ጆራቸው ይስማ አይናቸውም ወደኛ ትንሽ ትኩረት እንዲሰጡ ልማጸናቸው ወዳሉ ትግራይ ያሉ ጥረተኞች በሰላማዊ ና ዲሞክራሲያዊ መንገድ እየጠየቅ ያለውን ጥያቄ መንግስት በአግባቡ ካልመለሰልን በቀጣይ ጉዳዩን ወደ አለም አቀፍ ዳኝነት እንወስደዋለንም ሲሉ አስጠንቅቀዋል ግን የመጨረሻው ምንድነው የሚሆነው የታወቀክ ነው ለሁሉም ገላጋይ ህግ ነው በሀገር ህግ ነው ወይስ በዓለም አቀፍ ህግ ነው እሱ የህግ ባለማዎች ስላሉን ለህግ ባለሙያዎች ልተውላቸው ግን የመጨረሻው ፕሮግራማችን ግን እሱ ነው ህግ መዳኘት ነው ሌላው የለም ከዚህ ጋር በተያያዘ ኃላፊው ከሰራተኛና ማህበራዊ ሚኒስተር ጋር ባደረጉት ውይይት ከ 1 ስምንት ወራት ውዝፍ ያልተከፈለ ጡረት አበል ላይ ማክሰኞ የካቲት ስድስት የአንድ ወር እንዲከፈል መደረጉን እንዳሳወቃቸው ለአሻም ጠቁመዋል አሻም ክፍያው መፈጸማ ለ መፈጸሙን በቀጣይ አጣርታ የምትዘግብ ይሆናል እየተከታተላችሁን ስሎን እናመሰግናለን ዜናዎቻችን ቀጥለዋል ከአለም አቀፍ የዜና ምንጮች ወዳገኘ ናቸው ዜናዎች ተሻገርን የተባበሩት መንግስታት በሱዳን ጦር ጄኔራሎች መካከል የሚካሄደው ውጊያ የዓለም ትልቁን ረሃብ ሊያስከትል ይችላል ሲል አስጠነቀቀ ይህንን ማስጠንቀቅ ያስተላለፉት በድርጅቱ የዓለም ምግብ ፕሮግራም ዋና ዳይሬክተር ሲንዲ ማኬን ናቸው ናትናይል በላይ ነህ በሱዳን ሁለት ወታደራዊ መኮንኖች መካከል እየተካሄደ ያለው ውጊያ በሀገሪቱ በሚሊዮን የሚቆጠሩ ሰዎች ላይ ሰፊ ስቃይና ውድመት እያስከተለ ይገኛል አለም በእስራኤል ና ሀማስ ጦርነት ትኩረት ቢነፍገውም የተባበሩት መንግስታት የዓለም ምግብ ፕሮግራም ዋና ዳይሬክተር ሲንዲ ማኬንግን ረሀብ ተደቅኗል የሚል ማስጠንቀቂያቸውን አሰምተዋል በሱዳን የሚገኘው ጦር በአለም ትልቁ የረሃብ ቀውስ ሊያስከትል ጫፍ ላይ ደርሷል በደቡብ ሱዳን ብዙ ጊዜ የተለያዩ ግጭቶችን ያዩ ህጻናትና እናቶችን አግኝቻለሁ ግጭቱን ለመሻሽ ችለዋል ነገር ግን ከረሃብ ለማምለጥ አሁንም እየታገሉ ይገኛሉ የፈጥኖ ደራሽ ድጋፍ ሰጪ ኃይሎች አርኤስኤፍ እና የሀገሪቱ የጦር ሰራዊት ለሰላማዊ ዜጎች ህይወት ግዴለሽ በመሆን በመኖሪያ አካባቢዎች ጥቃቶችን ፈጽመዋል በሚል ተከሰዋል ንጹሃን ዜጎችን ለአደጋ በማጋለጥና ለተቸገሩት አስፈላጊውን እርዳታ ለማድረስ የሚደረገውን ጥረት በማደናቀፍና ይህም ሆን ተብሎ ሰላማዊ ሰዎችን ማጥቃትን የሚያጠቃልል ሲሆን ወሳኝ የሆኑ የሰብዊ አቅርቦቶች እንዳይደርሱ ማድረግ የዓለም አቀፍ የሰብአዊ ህጎችን መጣስ ተደርጎ እንደሚወሰር ተገልጿል በሱዳን በተከሰተው ውጊያ በአስር ሺዎች የሚቆጠሩ ህይወታቸውን አጥተዋል ጦርነቱም በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳትን አስከትሏል በሀገሪቱ ላይ ባሉ መሰረተ ልማቶች ላይም ከፍተኛ ጉዳት አድርሷል ይህ ሁኔታ በሀገሪቱ ያለውን አስከፊ ሁኔታ የበለጠ በማባባስ በህዝቡ ላይ ከፍተኛ ስቃይና ችግርን አስከትሏል የመሰረተ ልማቶች ውድመት እንደ ጤና ትምህርትና ትራንስፖርት ያሉ አስፈላጊ አገልግሎቶችንም ማደናቅፏል ይህም ሰዎች መሰረታዊ ፍላጎቶችና ድጋፎችን ለማግኘት ይበልጥ ፈታኝ አድርጎታል በግጭቱ ሳቢያ ከ8 ሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለዋል ይህ ቁጥር በግጭቱ ወቅት የተፈናቀሉትና ግጭቱ ከመጀመሩ በፊት ተጨማሪ ሁለት ሚሊዮን ሰዎችን የሚያጠቃልል መሆኑ መሆኑን የዓለም የምግብ ፕሮግራም አስታውቋል በሱዳን ያለው ግጭት እየተባባሰና በሀገሪቱ ውስጥ በሚሊዮን የሚቆጠሩ ሰዎች መፈናቀል እንደቀጠለ ይገኛል ቁጥራቸው ከእለት ወደ ዕለት እየጨመረ የመጣው ተፈናቃዮችም ድንበር አቋርጠው እንደ ቻድ እና ደቡብ ሱዳን የመሳሰሉ ጎረቤት ሀገራት እየተሰደዱ ይገኛሉ እርዳታ የሚሹ ስደተኞችና ተፈናቃዮች እየጨመረ መምጣቱን ለመቋቋምም የሰብዊ እርዳታ አቅራቢዎች እየታገሉ ነው ተብሏል በጎረቤት ሀገራት የሚገኙ ሰብአዊ ድርጅቶችም ከአቅማቸው በላይ እንደሆነና የእርዳታ ፈላጊዎችን ፍላጎት በበቂ ሁኔታ ማሟላት እንደ ማይችሉ ተጠቁሟል ይህ ሁኔታ የቀውሱን አስከፊነትና አጣዳፊነት ጨምሮ በሱዳን ግጭት እያደጉ ያሉ የሰብዊ ፍላጎቶችን ለመፍታት ተጨማሪ ድጋፍ እንደሚያስፈልግ ትልቅ ማሳያ ተደርጎ ተወስዷል የዓለም የምግብ ፕሮግራም ድርጅት ዋና ዳይሬክተር ሲንዲ ማይኬን በዓለም የምግብ ፕሮግራም የኤክስ ማህበራዊ ትስስር ገጽ ላይ ባጋሩት ጽሁፍ እናት ልጇን መመገብ ካልቻለች የሚያስከትለው መዘዝ እጅግ ከፍተኛ ነው በሱዳን ያለው ጦርነት ከ25 ሚሊዮን በላይ ዜጎች የምግብ ዋስትና እያሽቆለቆለ መጥቷል አስቸኳይና ያልተገደበ ተደራሽነት እንፈልጋለን ሰላምም እንፈልጋለን ብለዋል በሱዳን የሚገኙ በሚሊዮን የሚቆጠሩ ህዝቦች ህይወት ተረስቷል የአጠቃላይ ክልሉ ሰላምና መረጋጋትም አደጋ ላይ ይገኛል በማለት ገልጸዋል በሱዳን እየተካሄደ ያለው ጦርነት ለዓለማችን ትልቁ የረሃብ ቀውስ ሊያስከትል ወደሚችልበት ሁኔታ የመሸጋገር ከፍተኛ ስጋት እንፈጥሯል ብለዋል በሀገሪቱ በተከሰተው ውጊያ ዋነኛ ተጎጂዎች ሰላማዊ ዜጎች ናቸው የሚሉት ደግሞ የዓለም አቀፍ የነፍሳድን ኮሚቴ ፕሬዝዳንት ዴቪድ ሚሊ And an the, the greatest risk to the aid operation is, is the conflict. ስለዚህ ትልቁ ለእርዳታ አቅርቦት አደጋን የደቀነው በሱዳን ያለው ግጭት ነው በዚህ ውስጥም ትልቁ ተጎጆዎች በግልጽ እንደሚታየው ሰላማዊ ሰዎች ናቸው እናም የምግብ ዋስትና ማጣትና የረሃብ ስጋቶች አሁን ላይ ወሳኝ ተጽዕኖ ያላቸው ናቸው የዓለም የምግብ ፕሮግራም በደቡብ ሱዳን ውስጥ የሚሰሩ የሰብዊ እርዳታ ተቋማት ከፍተኛ የረሃብ ደረጃ ላይ የሚገኘው ህብረተሰብ ጋር ለመድረስ ከፍተኛ ችግር እያጋጠሟቸው ይገኛል ብሏል ለአደጋ ከሚጋለጡት ውስጥ ዘጠና በመቶ የሚሆኑትን ማግኘት አለመቻላቸው ሁኔታው አሳሳቢና አስቸኳይ የምግብ እርዳታ የሚያስፈል ከፍተኛ ቁጥር ያለው ህዝብ አሁንም ተደራሽ እንዳልሆነ ይጠቁማል ተብሏል ከሱዳን የመጣ ነው በተከሰተው ግጭት ነው የምትለው አንዲት ተፈናቃይም አሁን የምንፈልገው የምግብ እርዳታ ነው ትላለች እኛ የመጣ ነው በአውቶቢስ ነው እዚህ ለመድረስ ሁለት ቀናት ነው የፈጀብን ከሱዳን የመጣ ነው በጦርነት ምክንያት ነው አሁን በአስቸኳይ እንዲቀርብልን የምንፈልገው የምግብ አቅርቦት ነው በሱዳን የሚገኙ ተፋላሚ ወገኖች የሰብዊ እርዳታ ድርጅቶች እርዳታዎችን ለዜጎች እንዲያደርሱ ለማስቻል የተኩስ አቁም እንዲያደርጉ የዓለም የምግብ ፕሮግራም ዋና ዲሬክተር ሲንዲ ማኪን አሳስበዋል በደቡብ ሱዳን መጠለያ ጣቢያዎች ውስጥ የሰብዊ እርዳታ ዝርጋታ ሰጪ የሆኑት አቻልቻን በበኩላቸው በችግሩ ይበልጡን የተጎዱት ሴቶችና ህጻናት እንደሆኑ ተናግረዋል በሱዳን የተመጣጠነ ምግብ እጥረት በከፍተኛ ሁኔታ ጨምሯል በዚህም ብዙ የተጎዱ ሴቶችና ህጻናት ናቸው ለዛም ነው የተለያዩ እርዳታዎች በድንበር ላይ የሚገኙት የዓለም የምግብ ፕሮግራም ከሱዳን አልፎ ወደ ጎረቤት ሀገራት እየተዛመተ የሚገኘውን ቀውስ ለመቅረፍ ተጨማሪ የገንዘብ ድጋፍ እየጠየቀ ይገኛል የገንዘብ ድጋፉ በእነዚህ ጎረቤት ሀገራት እየጨመረ ጋር የመጣውን የስደተኞችና የተፈናቀሉ ህዝቦች ፍላጎት ለማሟላት የሚያስችል እንደሚሆን የዓለም የምግብ ፕሮግራም አስታውቋል ዝርዝር ዘገባውን ስናዘጋጅ አፍሪካ ኒውስ ና አልጀዚራን በእማኝነት ተጠቅመናል የኬንያ ተቃዋሚ ፖለቲከኛ ስቴት ሀውስ በሃይቲ ፖሊስ ለማሰማራት የተስማማችውን ስምምነት ተከትሎ በፍርድ ቤት እንደሚከራከሩ ገለጹ የኬንያ ተቃዋሚ መሪ ኡኩሩ አኮቱ የፖሊስ መኮንኖችን ወደ ሃይቲ ለመላክ በወጣው እቅር ላይ የፍርድ ቤት ክርክር ለመጀመር ማቀዳቸውን በኤክስ ገጻቸው ገልጸዋል ባለፈው ጥቅምት ወር ኬንያ የወንበዴዎችን ጥቃት ለመቋቋም በተባበሩት መንግስታት ድርጅት ስር አለም አቀፍ የፖሊስ ኃይል የካረቢያን ሀገር ወደሆነችው ሃይቲ ለመላክ መስማማቷ ይታወሳል ስምምነቱን የኬንያ ከፍተኛ ፍርድ ቤት በጥሮር በሁለት ሀገራት መካከል የተደረገ የእርስ በር ስምምነት ባለመኖሩ በከፊል ህገ መንግስታዊ ነው ሲል መወሰዱ ይታወሳል ነገር ግን ባለፈው አረብ የኬንያ ፕሬዚዳንት ዊሊያም ሩቶ ና የሀይቲ ጠቅላይ ሚኒስተር ኤሬል ሄንሪ የኬንያ ፖሊስ ወደ ሃይቲ የሚሄድበትን ሂደት በፍጥነት ለመከታተል የሚያስችል ስምምነት መፈራረማቸውን ተናግረዋል የኬንያ የዌይ አሊያንስ ተቃዋሚ መሪና የህግ ባለሙያው ኡኩሩ ስምምነቱ ትክክል እንዳልሆነና በጥር ወር እርዳኛው የወሰኑትን ውሳኔ ለመፈጸም አለመቻሉን ያምናሉ ሀገሪቱ የራሷ የሆነ የጸጥታ ችግር እያለባት የፖሊስ መኮንኖችን በመላክ ከፍተኛ መሳሪያ የታጠቁ ወንበዴዎችን ለመዋጋት መወሰኗ ትክክል እንዳልሆነም ያነሳሉ የተቃዋሚ መሪ እንደሚሉት አሜሪካውያን ፈረንሳውያን ካናዳውያን እና ብራዚላውያን ሀያል ኃይሎች ያሏቸው ቀደም ብለው በአካባቢው ነበሩ ታዲያ ኬንያ በሀይቲ ምን የተለየ ተአምር ልትፈጥር ነው ሲሉ ይጠይቃሉ በቀጠለው የቡድኑ ጥቃት በሾች የሚቆጠሩ የሀይቲ ሰዎች ሞተዋል በመቶ ሾች የሚቆጠሩ ደግሞ ተፈናቅለዋል የዛሬ የካቲት 28 ቀን 2016 ዓ.ም. ተመረጥ ያሻም ሰባት ዜናዎች ተጠናቀዋል ስለተከታተላችሁና አመሰገንን እኔ ኃይለ ገብርኤል ታደሰ የለቱ ተረኛ ሳላፊ ነበርኩኝ ከቀሪ የአሻም መሰናዶች ጋር መልካም ቆይታ አሻም ለኢትዮጵያችን